ሰላም ጤና ይስጥልን። ይህ ኢትዮ ፕሮግራሚንግ ዩቲዩብ ቻናል ነው። በድጋሚ ተመልሰናል። ይህንን አሁን በተሻለ ለማድረግ ጥረት እናደርጋለን። ስዊች ለመጨመር እንሞክራለን። ስለዚህ ስዊችን ልንጨምር ነው። ስዊች ከመጨመራችን በፊት እቺን ነገር ለእያንዳንዱ ኢንፑት እንቀበል። ለዲፍረንስም አድ ስናደርግ መልቲፕላይ ስናደርግ ለራሱ ቁጥር አሁን አንዴ ነው። በዚህ ኬስ አንድ ጊዜ ቁጥር እንቀበላለን፣ ለሁሉም ያባዛል ያካፍላል። ይሄኛው ኬስ ሁሉ ጊዜ አይሰራም። ቢካዝ የምንሰራው ነገር እዚህ ጋር መደመር፣ መቀነስ፣ ማካፈል፣ ማባዛት ስለሆነ ነው እንጂ ስለእያንዳንዱ ሊለያይ ኢቭን ቁጥሩ ሊለያይ ይችላል። ሁለተኛ ነገር ቫሪያብሉም ሊለያይ ይችላል። ፍሎት ሊሆን ይችላል፣ ደብል ሊሆን ይችላል፣ ኤሪያ ልንሰራ እንችላለን። ስለዚህ ኢንፑቱ ሊለያይ ስለሚችል ለጊዜው ኢንፑቱን እንለያየው። ኢንፑቱን ለመለያየት እቺኛዋን enter two numbers to add እንበለው to add enter two numbers to add ብለን a እቺን 1 እንበላት a1 እንበል a1 up to a5 እንላለን b1 up to b5 እንላለን። ስለ እያንዳንዱ ስለምንቀይር እዚህ ጋር ከቀየርን ዲክላሬሽን ያው ግዴታ ነው ማወቅ ይኖርብናል። ይሄንን ሁሌም ቢሆን ዲክላሬሽን ግዴታ ነው የሚለውን እንውሰድ ማለት ነው። ስለዚህ እዚሽ ጋር ለሁሉም ዲክሌር ማድረግ ይኖርብናል። 1 2 3 4 እዚህ ጋር አንድ አለ። ስለዚህ እቺን 2 እላታለሁ፣ ይሄንንም 2 እላለሁ፣ ይሄን 3 እላለሁ፣ ይሄንንም 3 እላለሁ፣ እቺን 4 እላለሁ፣ ይሄንንም 4 እላለሁ፣ ይሄን 5 እላለሁ፣ ይሄንንም 5 እላለሁ ማለት ነው። ስለዚህ ለአምስቱም አስገብቻለሁ። እቺን ነገር ገንጠል አድርገን እንውሰዳት፣ ምክንያቱም እንዲጠቅመን አብሮ ቢሆን የተሻለ ለክሊራንስ ይመቻል የሚል ሐሳብ አለኝ። ስለዚህ a1 b1 እያለ ይሄዳል ማለት ነው። ከa1 እስከ b እቺ a1 እና b1ን ይቀበላል። አሁን a b የሚባል ነገር የለም ማለት ነው። ምክንያቱም ራን ስናደርግ አላቀም ነው የሚለን። ይሄው ኤረር ነው። ከዚህ ጀምሮ እንዳለ ኤረር ነው። a የሚባል not declared in this scope ይላል። ስለዚህ ራን ማድረግ አንችልም። ስለዚህ ይሄኛው ምን መሆን አለበት? አድ ለሚደረገው a1 እና b1 ነው የሚሆነው የሚቀበለው ማለት ነው። ከኪቦርድ የተቀበልነው። ስለዚህ እቺን ኮፒ እናድርግ። ሰዓት ለመቀነስ እቺን ኮፒ እያደረግን ለዲፍረንስም የራሱን ከኪቦርድ ይቀበል። ለዲፍረንስ የራሱን ከኪቦርድ እንቀበል 2 እንለዋለን። ለመልቲፕሊኬሽን የራሱን ይቀበል። ይሄም 3 እንለዋለን። የኮሸንት ራሱ ይቀበል 4 የሪሜም ራሱ ይቀበል 5 ማለት ነው። ስለዚህ እቺኛዋ 5 እንበላት፣ ይሄንንም 5 እንበል። ስለዚህ እቺን 5 ማለት ይጠበቅብናል። ይሄን 4 ማለት ይጠበቅብናል። 4 ማለት ይጠበቅብናል። እቺኛዋ 3 እንበላት 3 ይሄም 3 እቺስ 2 ይሄም 2 ማለት ይጠበቅብናል። ሌላ የለም። ስለዚህ አሁን ምን ሆነ? a1 እና b1 ምንድናቸው ማለት ነው? ሰም አድ ለማድረግ የሚቀበሉ ናቸው። ይሄኛው ቱ አድ ሳይሆን ቱ ሰብትራክት ነው የሚሆነው ማለት ነው። ቱ ሰብትራክት ማለት ነው። ይሄኛው ቱ ሰብትራክት ማለት ዲፍ ነው። ስለዚህ a3 እና b3 ስለእያንዳንዱ ራሱ ይቀበለኛል ማለት ነው። ስለዚህ ኮልስ አደርገው ሁሉም የራሱን ነው። ሰብትራክት ለማድረግ ይሄን ጠብቀናል። ይሄን ራን አድርገን ያለን ችግር የለውም። the difference spelling error አለው እያለኝ ነው። difference ነው difference whatever አስተካክሉት። this is the spelling error. So the difference there is no e the difference of the two numbers is d ይላል። እንደገና enter two numbers to add ሳይሆን ይሄ to multiply ነው። multiplication multiply ስለሆነ በዚህ እንተኳለን። the product of two numbers ምናምን ይላል። እዚህ ጋር enter two numbers to add ሳይሆን quotient አይደለ to divide እንበለው to divide or to get the quotient በሉት። ይሄኛው ደግሞ to get remainder እንበለው። ስለዚህ ይሄን ራን ብናደርገው የሚሰጠን ነገር ምንድነው የሚሆነው የሚለውን እንየው። ዝም ብለን ራፍ ቫሪያብሎችን ዲክሌር አድርገናል። ስንት ቫሪያብሎች ናቸው እነዚህ? 10 ናቸው። y 10 ሁለት ቁጥሮች ለአምስቱም
አርትሜቲክ ኦፕሬተሮች ማለት ነው። ሲደመር ሲቀነስ ሲባዛ ሲካፈል እና ሪሜይንደር እና እነዚህ አምስት ናቸው። አምስቱ ምንድናቸው? አውትፑት መቀበያ፣ እነዚህ የሚልኩትን ፈንክሽኖቹ የሚልኩትን መቀበያ ማለት ነው። ስለዚህ መጀመሪያ የሚሆነው ሁለት ቁጥር ተቀበልን። ሁለት ቁጥር ከተቀበልን በኋላ a1 እና b1 ናቸው። ስለዚህ a1ን ለአድ ላክንለት፣ b1ን ለማን ላክ ነው? b1ን ለአድ ላክ ነው a1 እና b1። ስለዚህ ከላይን ነምበር 17 በቀጥታ የሚሄደው አድ ወዳለበት ፈንክሽን ነው። አድ ያለው እዚህ ጋር ነው። ስለዚህ a1 እዚህ ላይ ይሆናል፣ b1 እዚህ ላይ ይሆናል፣ ይደምራል፣ ከዛ ይልካል። ሰም የላከውን ኤስ ላይ ኮፒ ያደርጋል። the sum of two numbers is s የሚል ዲስፕሌይ ያደርጋል። እዚህ ጋር ሲመጣ ደግሞ I think እዚህ እነዚህ ቱ ነው መሆን ያለባቸው። ቱ this is the difference. enter two numbers to subtract ይላል። a2 እና b2ን ይሰጣል። a2ን ይሰጣል፣ እዚህ ጋር b2ን ይሰጣል። ዲፍን ኮል አድርጎ ማለት ነው። ፓስ ያደርጋል። ፓስ ነው የሚባለው። ፓስ ያደርጋል። ፓስ ባይ ቫልዩ፣ ፓስ ባይ ዲፈረንስ ያልነው ይሄ ፓስ ባይ ቫልዩ ነው። አድሬስ ምልክት ስለ እንዳለ ይሄ ፓስ ባይ ቫልዩ ነው፣ ምክንያቱም አድሬስ ምልክት የለውም የሚሉን ኮድ ይውሰዱ። ስለዚህ ፓስ ያደርግለታል። ዲፍ ጋር ይሄዳል። ከላይን ነምበር 22 ወደ ላይን ነምበር ዲፍ ወዳለበት which is 61 ይሄዳል። a2 እዚህ ላይ b2 እዚህ ላይ ኮፒ ያደርጋል። እዛ ጋር a1 ነው፣ እዚህ ጋር ab ነው። እንዴት ይሆናል? ምንም ችግር የለውም። ፈንክሽን ኮሊንግ፣ ፈንክሽን ዴፊኒሽን እና ፈንክሽን ዲክላሬሽን ላይ ያሉት ቫሪያብል ኔሞቹ ቢለያዩ ምንም ችግር የለውም የሚለውን ውሰዱ። ከዚሁ ሶስቱም ላይ ዲፍረንስ ሊኖረው ይችላል። ስለዚህ a2 እና b2 እዚህ ላይ ኮፒ ተደረጉ። ይሄን ዲፍረንስ ይሰራል፣ 7 ይልካል። ከዛ ለዲፍ ይልክለታል። the difference of the numbers is equal ማለት ነው። ራን እናድርገው። ስለዚህ ኢንተር ቱ ነምበርስ ቱ አድ ነው የሚለው። ስለዚህ ቱ አድ የሚለው የት ጋ ነው ያለው የሚለውን እኔ ቱ አድ የሚለው ያለው ይሄ ጋር። ስለዚህ ላይን ነምበር 14 ላይ ነምበር አሁን ላይን ነምበር 15 እየጠበቀን ነው ማለት ነው አውትፑት እንድንሰጠው። ላይን ነምበር 15 ለምሳሌ 8 እንስጠው። ላይን ነምበር 15 ነው አሁንም ያለው 9 እንስጠው። 9ን ስንሰጠው ምን ይላል? ማንን ይጠራል? ኤስን ይጠራል። ኤስ ማን ነው? አድን ይጠራል። ይሄን 8 እና 9ን ይልካል። ከላከ በኋላ ሰርቶ ለኤስ ይሰጣል። the sum of two numbers የሚል ሜሴጅ ታያላችሁ። ከዛ እሱ ዲስፕሌይ ከሆነ በኋላ enter two numbers to subtract ይላል። 17ን ይሰጥና enter two numbers to subtract ይላል። 7ን እና 4ን እንስጠው። 7 ሲቀነስ 4 ያቀናንሳል ይችኛዋ ዲፍረንስ። ከዛ the difference of two numbers ይልና enter two numbers to multiply ይላል። ኢንተር ስለው 3 ይላል። to multiply ቁጥር አስገባልኝ 4 6 እና 5 አልኩት። 30 ይሰጠኝና ወደሚቀጥለው ይሄዳል። ምክንያቱም መልቲፕሊኬሽን ከሰራ በኋላ ወዴት ነው የሚሄደው? ወደ ኢንተር two numbers to divide ወደሚለው ነው የሚሄደው። ስለዚህ ኢንተር ስለው the product ይሰጠኝና ኢንተር two numbers to divide ይላል። ዲቫይድ ለማድረግ ቁጥር እንስጠው 4 እና 3 እሺ 2 እንስጠው። ኢንቲጀር ስለሆኑ ምንም ጥቅም የለውም። ስለዚህ ኢንተር ስለው 2 ቁጥር ይሰጠኛል ማለት ነው። ኢንተር ቱ ነምበርስ ቱ ዘ ኮሸንት ምናምን ይልና ከሰጠኝ በኋላ ወደሚቀጥለው ኢንተር ቱ ነምበርስ ቱ ጌት ሪሜይንደር ወደሚለው ይሄዳል። ስለዚህ ሪሜይንደር ላይ 6 እና 3 ኦኬ ቀሪ አይኖረውም። እሺ 6 እና 5 ብሰጠው 6 ሲካፈል 5 አንድ ቀሪ ያለው። ስለዚህ ኢንተር ሲል ቀሪውን ይሰጠኛል። the remainder is 1 ይላል። አለቀ፣ ፕሮግራሙ አበቃ ማለት ነው። which means that there is nothing ከዚህ በኋላ ያለው ምንም ነገር የለም ማለት ነው። ይሄ ነገር ግን አካሄዱ በጣም ይደብራል አይደለም? ምክንያቱም ምን መሆን አለበት? በስዊች መግባት አለበት። እያንዳንዱ ነገር በስዊች መግባት አለበት። እየመረጥን እናደርግ ነው የፈለግነውን እዚህ ጋር ግን መምረጥ አንችልም። አንዴ ከገባን የሁሉንም መጨረስ ይኖርብናል። ስለዚህ ስዊች ለዚህ ነው የሚጠቅመን ማለት ነው። በፍጥነት ወደ ስዊች እንሄዳለን ማለት ነው። ስዊች የምትለዋን ለማስገባት ኢንት ቾይስ ኦር ሲ ቾይስ፣ እሺ ችግር የለውም ቾይስ ልበለው። ኢንቲጀር ነው ቾይስ አስገባን። ከዛ በኋላ ምን እንላለን? እዚሽ ጋር ሲ አውት ኢንተር ዮር ቾይስ አልኩት። ስላሽ ኤን ዘጋሁኝ። ሲ ኢን ቾይስ ተቀበልኩት ማለት ነው። ከተቀበልኩት በኋላ መብራት አበራለሁ፣ ስዊች አበራለሁኝ ማለት ነው። ከዛ መብራት ውስጥ ማንን ነው ማስገባው? ቾይስን ነው። ከዛ ቾይስን ካስገባው በኋላ ምን አድርጋለሁ? ሙሉን እከቷለሁ እዚህ ውስጥ።
እቺ ስዊች እዚህ ውስጥ አስገባትና ቅድሚያ ስዊችን ልዝጋው እስከ መጨረሻ ድረስ ስዊች ውስጥ መሆን አለባቸው ሁሉም ስለዚህ ሙሉውን ስዊች ውስጥ ከተትነው ማለት ነው ከከተትን በኋላ ምንድነው የምናደርገው ኬስ በካራክተር እናድርገው ኤ ልበለው ኬስ ኤ ማለት ኦኬ ኢንቲጀር ነው ኬስ ኤ ማለት አልችልም ቾይስ ኢንቲጀር ስለሆነ ግን ኢንቲጀር እቺኛዋን ኢንቲጀር የግዴታ ማድረግ አይጠበቅብንም ካራክተር ላድርገው ችግር የለውም ካራክተር ላድርገውና ላውጣው እዚሽ ጋር ካር ብዬ እዚህ ላድርገው ስለዚህ ካራክተራችን ቾይሳችን ማለት ነው ቾይሳችን ከኪቦርድ የተቀበልነው ቾይስ የሚለው ኢንተር ቾይስ ነው የሚለው ኤ ከሆነ ምን ላድርገው ኢንተር ቱ ነምበርስ ቱ አድ ኤ የሚለው ካፒታልም ስሞልም እንዲያካትትልን ከፈለግን ሁለቱን ማካተት እንችላለን እዚህ ጋር ሁለቱን ማካተት እንችላለን ስለዚህ አፐር ኬስ እዚህ ጋር እንጻፈው ሎወር ኬስ ሊሆን ይችላል አፐር ኬስ ሊሆን ይችላል እንደሱ ሲሆን ምን ያደርጋል መሰላችሁ በቅድሚያ ሁለት ቁጥሮችን ይቀበላል ከዛ ሁለት ቁጥሮችን ከተቀበለ በኋላ ማንን ይጠራል ሰምን ይጠራል ዲስፕሌይ ያደርጋል ማለት ነው ከዛ ብሬክ ያደርጋል ምን ሆነ ማለት ነው ይሄን ሰርቶ ወጣ ማለት ነው ከዚህ በኋላ ያለውን ይሰራል ወይ አይሰራም እነዚህ አሁን ተጽፈዋል እንጂ ራን አያደርጉም አይሰሩም ስዊች ውስጥ ያሉት ሙሉ አይሰሩም የስዊቹ ቦዲ እዚህ ውስጥ ስለሆነ ብሬክ ብለናል መሃል ላይ ይሄን ሰርቶ እንዲወጣ አድርገናል ማለት ነው ራን እናድርገው ራን ስናደርግ ኢንተሪየር ቾይስ አለኝ ኤ ልበለው ኤ ስለው ኢንተር ቱ ነምበርስ አለኝ 5 እና 4 ሰጠሁት አለ ከዛ በኋላ የሚሰራ ስራ የለም ዋይ ቢካዝ ብሬክ አድርገናል ማለት ነው ብሬክ ማለት ውጣ ማለት ነው ከዛ እናካተው ምን ችግር አለው እነሱ የእንጀራ ልጅ አይደሉ ብናካትታቸው ምን ችግር አለው ሌሎችንም ማለት ነው ስለዚህ በዚህ አካሄድ እቺኛዋን ቢ እንበላት እቺን ካፒታል ቢ እንበል ኢንተር ቱ ነምበርስ ቱ ሰብትራክት ይላል ይሄው ሰብትራክት አደረግን ዘ ዲፈረንስ ምናምን ብሎ አወጣ ብሬክ እንለዋለን አሁንም ውጣ ማለት ነው ስለዚህ ራን እናድርገው ኤን ስንሰጠው አሳይቶናል የቢን እንስጠው የኤ ይሰራል አሁንም ማየት ከፈለግን አድ ነው የሚለው ይሄው 11 ይሰጠናል ይወጣል ሰርቶ ይወጣል የቢን ደግሞ እንስጠው ቢ ልበለው ቢ ስለው ኢንተር ቱ ነምበር ቱ ሰብትራክት 6 እና 5 ብሰጠው 1 ይሰጠኛል ማለት ነው አሁን ሴሌክት እያደረኩ ነው እየሰራ ያለሁት ስለዚህ አሁን ይሄን ከጨረስኩ በኋላ ሶስተኛው ኬስ ማካተት አለብኝ which is እቺኛዋ ቢ ያልኳት ሰብትራክት የምትለዋ ዲ ብለው ሞር ሳውንድ ያደርጋል ዲፈረንስ ለማለት ነው ዲ ልበለው ከዛ እቺኛዋን ደግሞ መልቲፕሊኬሽን ስለሚል ኤም እና ኤም ልበለው ኤም እና ኤም ሲሆን አፐር ኬስ የሚው ሎወር ኬስ ኤም ስንሰጠው ይሄን እንዲሰጠን ከዛ ከዚህ በኋላ ብሬክ እንዲያደርግ አዘዝ ነው ማለት ነው ብሬክ እንዲያደርግ አዘዝ ነው ከዛ አሁንም እዚች ጋር ራን ብታደርጉት ይሰራል ይሄን ውሰድ ሰዓት ለመቆጠብ ስለዚህ ብሬክ ያደርጋል ብሬክ ካደረገ በኋላ የዚህኛውም ኬስ መጻፍ ይኖርብናል ይሄ ደግሞ ዲቫይድድ ነው የሚለው ስለዚህ ዲቫይድድ የሚለው ኮሸንት በሚለው እንውሰደውና ኪው እና ኪው ልበለው ማለት ነው ኪው እና ኪው ልበለው ኢንተር ቱ ነምበርስ ቱ ዲቫይድ ይላል ከዛ እዚህ ጋር ብሬክ አደርገዋለሁ ማለት ነው ብሬክ ከዛ ኢንተር ቱ ነምበርስ ቱ ጌት ሪማይንደር ይላል ሌላኛው ደግሞ ከዛ ይሄንን ብሬክ ካለ በኋላ ኬስን እንደገና እንጽፋለን ብሬክ ካደረግን በኋላ ኢተኛዋ ሪማይንደር ነች አር እና ካፒታል አር እንጻፍ ችግር የለውም ሌሎቹንም አድ ማድረግ ይቻላል ከዛ ምን አደረግን መጨረሻ ላይ ከሰራን በኋላ ብሬክ እናደርጋለን ማለት ነው እንዲወጣ አዘዝ ነው ማለት ነው ዲፎልት አሁንም እንጻፍ ዲፎልት ማለት ምን ማለት ነው ካልሆነ ማለት ነው ምን ካልሆነ አፐር ኬስ ሎወር ኬስ አር ካልሆነ አፐር ኬስ ሎወር ኬስ ኪው ካልሆነ አፐር ኬስ ሎወር ኬስ ኤም ካልሆነ አፐር ኬስ ሎወር ኬስ ዲ ካልሆነ እና ኤ ካልሆነ ምን አድርገው ሚለውን ነው see out wrong choice እንበለው /n አለቀ ስለዚህ ራን እናድርገው ራን ስናደርግ ኪው ብናደርግ ምንድነው የሚሆነው ኪው ብናደርግ ኮሸንት ነው ኢንተር ቱ ዲቫይድ ይላል 5 እና 3 እንሰጠነው
አንድ ይሰጠናል ምክንያቱም አንድ ነጥብ ምናምን ያልመጣው ኢንቲጀር ስለሆኑ ነው ቫልዩዎቹ ማለት ነው ቫሪያብሎቹ ኢንቲጀር ስለሆኑ ነው በዚህ ወይ ነው የፈለግነውን አሁን ራን ማድረግ እንችላለን ማለት ነው አር ብሰጠው ሪሜይንደር ነው 4 እና 2 ሪሜይንደሩ 0 ነው የፈለግነውን ራን እናደርጋለን ማለት ነው የሚቀጥለው ፕሮግራም ላይ ስዊች እናያይዛለን ሁለተኛ ነገር ራን ስናደርግ ኢንተር ቱ ቾይስ ይላል እንጂ ምርጫውን አላስቀመጠልንም ምርጫውንም እናስቀምጥና በዋይል ሉፕ እንዴት አድርገን የበለጠ ጣዕም እንዲኖረው ማድረግ እንደምንችል ማለት ነው በዋይል ሉፕ አሁን የምንሰራው ምንድነው አንዴ ራን አደረግና ይሄን ሰራን ወጣ በቃ ራን አደረግ ሰራን ወጣ እስኪ ራን ኢንተር ዮር ቾይስ ነው ያለኝ ይቅርታ ኢንተር ዮር ቾይስ ነው ያለኝ ቾይስን እንምረጥ ኪው እንስጠው ሰራሁኝ ይሄን ሰጠውት ከዛ ይሰራል ወጣ ከዚህ በኋላ መስራት አልችልም በዋይል ሉፕ ግን ይሄንን በደንብ እንዲሰራ ማድረግ ይቻላል እዛው ላይ እንዳለ ራን እንዲያደርግ ማድረግ ይቻላል እንዳለን በድጋሚ this is ኢትዮ ፕሮግራሚንግ ዩቲዩብ ቻናል really ይጠቅማል ካላችሁ please ሰብስክራይብ አድርጉ ምክንያቱም ሰፖርት ይሆነናል ለኛ ፕሮግራሙ ቀጣይነት እንዲኖረው ማለት ነው በድጋሚ አብራችሁን ሁኑ እንላለን ባይ ባይ